ሰላም የኢንተርቴንመንት አዲስ ቤተሰቦች፣ የተለያዩ አዝናኝ ወሬዎችን ይዘንላችኋል። ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ፣ ላይክ ማድረግም አትርሱ። ጂ ቀይ የሙሽራ ቀሚስ ልብሷን ለብሳ እጇን በሂና አቅልማ የምታዩት ሴት ሙሽራዋ ያረፈደባት አሊያም ሀሳቡን የቀየረባት ብቸኛ ሙሽራ ሳትሆን ራሷን ለማግባት የወሰነች ህንዳዊት ናት። በምዕራቡ ዓለም ባለፉት ጥቂት ዓመታት ውስጥ እያደገ የመጣውና ግለሰቦች ራሳቸውን የሚያገቡበት የሰርግ ስነ ስርዓት ሶሎጋሚ በአሁኑ ወቅት በህንድም የተጀመረ ሲሆን ክሽማቢንዱ የተሰኘችው ህንዳዊት በባህላዊ የህንዱ እምነት መሰረት ከራሷ ጋር የሰርግ ስነ ስርዓት አካሂዳለች። እምነቱ በሚያዘው መሰረት የቫርሚሊየን ዱቄት በጸጉሯ ላይ ነስንሳ ቅዱስ በሚባለው እሳት ሰባት ዙሮችን አድርጋ የሰርግ ስነ ስርዓቷን ያደረገችው ክሽማ ሀልዲ የተሰኘውና ሙሽራዋ እርድ ከዘይት ጋር ተቀላቅሎ የምትቀባበት እንዲሁም የሙዚቃና የውዝዋዜ ስርዓት የሆነው ሳንጌት ከሰርጉ አንድ ቀን ቀደም ብሎ አከናውናለች። ከሰርጓ በኋላ ለሁለት ሳምንት የጫጉላ ሽርሽሯን ለማድረግ ጎዋ ከተማ አቅንታለች። ቱርካዊቷ የህዋ ሳይንስ ተመራማሪ አዲስ ጋላክሲ በማግኘት ታሪክ ያስመዘገበች ሲሆን በምርምር ያገኘቻት ጋላክሲም በስሟ ቡርሲን ጋላክሲ በሚል መጠሪያ ተሰይማለች። ቡርሲን እንዳለችው ፈታኝና እልህ አስጨራሽ በሆነው የህዋ ሳይንስ ዘርፍ ለመሳተፍ ትምህርቴን ስጀምር ለሴት ልጅ በተለይም ሙስሊም ለሆነች የሚሰጡ አስተያየቶች ተስፋ አስቆራጭ የነበሩ ቢሆንም እኔ ግን ተስፋ ከመቁረጥ ይልቅ በትምህርቴ ጠንካራ በመሆን ያለውን የተዛባ አመለካከት ስህተት መሆኑን ለማስመስከር ችያለሁ። ብዙ ወንዶች ተፈትነው እጅ ሰጥተው የሚወጡበትን የትምህርት ዘርፍ እኔ ምርጫዬ በማድረጌ ከእብደት ተቆጥሮብኝ ትልልቅ የሚባሉ ሰዎችም ተሳልቀውብኝ ያውቃሉ ብላለች። በእርግጠኝነት አሁን የደረሰችበትን ደረጃ እና በምርምር ያገኘችውን ቡርሲን ጋላክሲ ዜና ሲሰሙ ምን አይነት ስሜት እንደሚፈጥርባቸው ለመገመት አያዳግትም። ለምንም ነገር ረፍዶ አያውቅም። ለሰርግ ፕሮግራም ተጠርተው በህንድ የሴቶች ባህል ልብስ ሳሪ ተውበው የተገኙት የ58 ዓመቷ ሴት ሙክታ ሲንግ ለሞዴሊንግ ስራ ተመርጠዋል። የለበሱት የሳሪ ልብስ በኢንስታግራም ገጻቸው ላይ ካጋሩትና ብዙዎች ፎቶውን ካዩት በኋላ የሙክታ ውበትን አድንቀዋል። በኢንስታግራም ገጻቸው ላይ ያጋሩትን ፎቶ ከተመለከቱ በኋላ ትልልቅ የሳሪ ዲዛይነሮች ብራንድ አምባሳደራቸው ለማድረግ ለሙክታ ጥያቄ አቅርበዋል። ሙክታም አሁን ወደ ፋሽኑ ዓለም ተቀላቅያለሁ፣ ይህም ብዙ ሰዎች ጋር እንድተዋወቅ ይረዳኛል። ለፋሽን ስራ ሴቶች እድሜያቸው ሊገድባቸው አይገባም ብለዋል። ይህ ዜና እኛም በየቤቱ የተደበቁ ብዙ ውብ እንስቶችን እንድናይ ያደርገናል። የስፖርት መለያ አይበላ አይጠጣ። ከታላላቅ ግብ ጠባቂዎች አንዱ የሆነው ጀርመናዊው ግብ ጠባቂ ማኑኤል ኑዌር የጣለውን የኪስ ቦርሳ ወይም ዋሌት 120 ኪሎ ሜትር ወይም 75 ማይልስ ተጉዞ ለመለሰለት የታክሲ ሹፌር በሽልማት መልኩ ማሊያውን ሰጥቶታል። 700 ፓውንድ በጥሬ ገንዘብ እንዲሁም ጥቁር ማስተር ካርድን ጨምሮ በርካታ ካርዶችን የያዘውን ቦርሳ የመለሰለት የታክሲ ሹፌርም ደህና ገንዘብ ጠብቆ የነበረ ቢሆንም ውለታው በተመለሰለት መንገድ በመናደድ አራት ልጆች አሉኝ፣ የኑዌር ማሊያ ለነሱ ምናቸው ነው? አይበሉት አይጠጡት ሲል ኑዌርን ውለታ ቢስ አስብሏል። በጀርመን ህግ 425 ፓውንድ ወይም ከዚያ በላይ የሆነ ገንዘብ ያገኘ ግለሰብ የ5% የአግኚውን ክፍያ የማግኘት መብት አለው። የተጻፈውን የሚያጠፋና በኋላ ለመቅዳት ማስታወሻዎችን የሚያስቀምጥ ኤሌክትሮኒካዊ ስካነር የታጠቀ ማጥፊያ ከወደ ደቡብ ኮሪያ ዩኒቨርሲቲ። ይህ የጥቁር ሰሌዳ ብላክቦርድ ማጽጃ መሳሪያ የሆነውን የዳስተርን ተግባር የሚተካ ከዛም አልፎ ለበኋላ የሚያስቀምጠው ቴክኖሎጂ የኋላ የልጅነት ጊዜያችንን የሚያስታውስ ነው። ብላክቦርድ ለማጥፋት ከመምህራን ዳስተር ለመቀበል የተሻማነውን፣ አጥፍተን ስንጨርስ ዳስተር ለማራገፍ ከክፍል ስንወጣ እና በዛው ዞር ዞር ብለን ስንመለስ የምንደሰተውን ሁሉ። ምንም እንኳን የአሁኑ ትምህርት ቤቶች በዋይት ቦርድ እና በተለያዩ የቴክኖሎጂ ውጤቶች የተሞሉ ቢሆንም በጥቁር ሰሌዳ ዘመን ለነበሩ ተማሪዎች ግን ትልቅ ትውስታ ነው። የዛሬውን አበቃን። የምንለቃቸው አዳዲስ የመዝናኛ ወሬዎች እንዲደርሳችሁ የቻናላችን ቤተሰቡ ነው።